በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ገድለ አቡነ አረጋዊ ዘጥር። በአንድ ባህሪ በአንድ መለኮት በአንድ ክብር በአንድ ጌትነት በአንድ ምስጋና ጸንተው የሚኖሩ ባለመለየት በአካል በስም ልዩ ሶስት በሚሆኑ ነገር ግን በፈቃድ በስልጣን በመንግስት በአገዛዝ በስምረት አንድ እግዚአብሔርም መሆኑን አምነን በባሕርይ በህልውና የሚተካከል በመለኮት በኃይል በስልጣን በአገዛዝ በፈቃድ ፍጥረትን ሁሉ በፈጠረ አንድ በሚሆን በዘነ በእነሱ ዘንድ መጉደል መብዛት የሌለባቸው በአካል በገጽ ሶስት ቅዱሳን ፍጹማን የሆኑ በስራ ሁሉ የተካከሉ እያንዳንዳቸው በተለያየ አካላቸው ጸንተው የሚኖሩ ያለመለየ ያለመለየትና ያለመከፋፈል በመለኮትነት ቅድመ ዓለም የነበሩ ዛሬም ያሉ መቼም መቼም የሚኖሩ አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስም አምነን በጥር አስራ አራት ቀን የሚነበብ የሚጸለይ የአባታችን የአቡነ አረጋዊ ገድል ለመጻፍ ለማንበብ ለመስማት እንጀምራለን። የአባታችን የብፁዕ አቡነ አረጋዊ ጸሎትና በረከቱ አማላጅነቱ ልመናው ለወዳጁ ለሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን። ከጥቂት ዓመታት በፊት በኋላ ኢትዮጵያዊ ንጉሥ ታዚና ሞተና በሱ ፈንታ አጼ ካሌብ ነገሰ። ብፁዕ ወቅዱስ አባታችን አቡነ አረጋዊ ግን አነስተኛ ወይም መጠነኛ ቤት ሰራና በውስጡ ከሱ ጋር አብሮ ይዞት የመጣውን ታቦት በውስጡ አስገባው። ስለ ቁርባኑም ወይም ስለ መስዋዕቱ ነገር እግዚአብሔር ልመነ። እግዚአብሔርም ልመናውን ፈጥኖ ሰማውና ለቁርባን ወይም ለመስዋዕት ስርዓት ዝግጅት የሚያስፈልገውን የወርቅ ጻይል፣ የብር ጽዋ፣ ለልብስ ተክህኖ የሚያገለግሉ የወርቅ ላንቃ፣ ካባ፣ በውስጣቸው ሙቀት ያልተለየው ወይም ትኩስ ህብስት ያለበት መሶበ ወርቅ፣ ለመሰዊያው የሚያስፈልገውን ሁሉ መላእክት ከሰማይ ይዘውለት ወረዱ። በስንበት ቀንና በበዓላትም ሁሉ ይደረግበት ነበር። ቤተ መቅደስ እስከ ታነጸች ድረስ እንደዚህ ሲሰራ ቆየ። ለመኖሪያቸው ትንሽ ሰዓት አገኘና በዚያች ውስጥ ሌሊት ያለምንም እንቅልፍ ወይም ምኝታ በጸሎትና በስግደት ቀን ያለምንም እረፍት ጸሎትን በመጸለይና በሰራቸው ሁሉ በመትጋት ተቀመጠ። ከዚህም በኋላ የአባታችን የአቡነ አረጋዊ ትሩፋቱ ታምራቱ በመስራት በኩል ባለው አገር ሁሉ ተማና በሽተኞችና በአጋንንት የተለከፉ ሁሉ ወደ እሱ እየመጡ በጸሎቱ ኃይል ይፈወሱና ይድኑን ጀመር። የቤት በሽተኞችም ቢሆኑ መጥተው ከተራፈው አካባቢ በደረሱ ጊዜ መምጣታቸውን ከደቀ መዛሙርቱ አንዱ አማትያስ የተባለውን ማየ ጸሎቱን ባርኮ ይሰጠውና ወደ እነሱ ይልከዋል። እሱም ማየ ጸሎቱን በላያቸው ላይ ቢረጭባቸው ወይም በረጨው ጊዜ ፈጥነው ይድናሉ። ዳግመኛም እግዚአብሔርን የማያውቁ ሃይማኖት የሌላቸው የበግና የፍየል መንጋ ከመጠበቅ በስተቀር ማረስ መዝራት ማጨድ መሰብሰብ የማያውቁ ነገር ግን በላም ወተት ብቻ የሚጠቀሙ ምስራቅ ሀገር የሚኖሩ ዘባኖች ሰዎች መጡ። እኒህ ዘላኖች ከመጡ በኋላ እሱም በጎዳና ላይ ያገኙትን እህል የሚጫነውን ልብስ የያዘውን ይቀማሉ፣ ይደበድባሉ፣ ንጹሕ ነፍስ የሚገድሉ ናቸው። እነዚህን የመሳሰሉትን ሁሉ በጸሎት ኃይል በክርስቶስ ሃይማኖት አሳመናቸው፣ ፍጹም ክርስቲያንም ሆኑ። በመንፈስ ቅዱስ ብርሃንነት ሕሊናቸውን ልቦናቸውን በራ። መቀማት ነፍስ መግደል ትተው
በየራሳቸው ንብረት ብቻ መጠቀም ለመዱ። ዮሐንስ በዮርዳኖስ በረሃ እያስተማረ በጨለማ ውስጥና በሞት ጥላ ስር የሚኖሩ ሕዝቦች ወደ ተጠመቁት ጥቂት በጥቂት እያሉ እንደመጡ ወደ ጥምቀቱ ጥቂት በጥቂት እንደመጡ የነዚያም ሰዎች ሀገር እረፍት አገኘች። ሕዝቦቿም ሁሉ ተደሰቱ፣ ብርሃን ተወጥቶላቸዋልና። እንደዚሁም ሁሉ ቅዱስ አባታችን አቡነ አረጋዊ የተባለ ዘሚካኤል ለዚያም ሀገር ብርሃን አበዛላቸው፣ አበራላቸው። አስቀድሞ በሰላማ ትምህርት ቤት ያመኑ ነበሩ። ሌሎችም ያላመኑ ሁሉ ያመኑትን ሃይማኖታቸውን አጸናላቸው፣ አስፋፋላቸው። ያላመኑትም ደግሞ ወደ እውነተኛዋ ወደ ክርስቶስ ሃይማኖት መለሳቸው። በመለኮት ትምህርት የተቀመጥክ ክቡር አባት ወይ መራራና ኮምዛዛ የምትሆን ያለማመን ያለጭነትን በትምህርት ጨውነት አጣፈትካት። እንደ ሮማውያን እንደ ጴጥሮስና ጳውሎስ ያለምን አልጫነት በትምህርት እንዳዳንካቸው እነርሱንም እንደዚሁ አድርግ። እንደ ሮማውያን እንደ ጴጥሮስና ጳውሎስ ሐዋርያት ለኢትዮጵያ መምህር ወይም ሐዋርያት ሆንካት አስተማርካትም። ቅዱስ አባታችን አቡነ አረጋዊ የማስተማሩን አድማስ ደረጃ በደረጃ ማስፋፋት ጀመረ። ሌሊት በስግደት ያድራል፣ ቀን በጾምና በትምህርት ይውላል። ትሩፋቱን በትሩፋት ላይ እየጨመረ ሄደ። በትምህርቱም በስተ ውስጥ በኩል እንደ ሱሪሱቅ ወይም በስተ ውጭ እንደ ባህር አረብ ደረቅ ላይ ቅናት ነች። እግሮቹ ቀልጣፎች ናቸው። በቅመም ተራራ ላይ እንደሚዘል እንደ ዋልያ እንቦሳ ይዘላሉ። ከባቱ ውጭ ወጥቶ ፈጽሞ የሚያየው አልነበረም። የመላእክትን አስኬማ ወይም ዘውድ ካጠለቀም ወይም ከተቀዳጀ ጀምሮ ለትምህርት ሰዓትና ወንድሙ አርፎ ለቀብር ጊዜ በስተቀር ፈጽሞ ከባቱ አይወጣም ነበር። እንደዚሁ አድርጎ ከቤቱ ወይም ከባቱ እንዳይወጣ ራሱን አስገዛ። ከደቀ መዝሙሩ ከማትያስ በስተቀር ይወበኘው ወይም ይጠይቀው ዘንድ ማንም በአንድ ሰው አይችልም፣ አይገባም፣ ከደጃፉም አይደርስም። ማትያስም በታወቁ በዓላት ወይም በተወሰኑ ቀናት ብቻ ነበር የሚጎበኛቸው የሚያያቸው። አንድ የጭፍሮች አለቃ የሆነ መኮንን ዘወትር ወደ እሱ እየመጣ ይማልደውና ይበዘብዘው ነበር። በጋኔን የተሰፈረች ወይም የተያዘ ሴት ልጅ የነበረችውና እስቷን ያድንለት ዘንድ ብፁዕ አባታችን ያለበትን በር እያንኳኳ ብዙ ጊዜ ተቀመጠ። እየተጣራም ፈጽሞ ይማልደው ነበር። ከዚያ ወጥቶ ስለ ልጁ ይጸልይለት ዘንድም ግን አልከፈተለትም። ብፁዕ አባታችንም አንተ ሰው ወደ እኔ ስለምን ትጮኻለህ? እኔም እኮ እንዳንተ ሰው ነኝ። እኔ በማመለክትበት ወይም በማምንበት በክርስቶስ የምታምን ቢሆን እንደ እምነት ወደ እግዚአብሔር ጸልይ ወይም አመልክት፣ በዚያን ጊዜ እንደ እምነት ይደረግልሃል አለው። ያን ጊዜ ፈጽሞ አመነ። ልጅቱም ከእግር ደብር ወይም ከተራራው ስር ነበረችና ወደ እሷ ወርዶ የክርስቶስን ስም ስለጠራበት ጋኔኑ ለቀቃት። እግዚአብሔርም በብፁዕ አባታችን በአቡነ አረጋዊ እጅ ሌሎች ስፍር ቁጥር የሌላቸው ድንቅ ድንቅ ታምራትን አደረገ። የብፁዕ አባታችን የአቡነ አረጋዊ ጸሎትና በረከቱ ልመናውና አማላጅነቱ የልዩ ልዩ ትሩፋት ገድሉ ከወዳጁ ከሕዝበ ክርስቲያኑ ጋር ለዘላለሙ በእውነት ይኑር፣ አሜን።
ታምሪው ላውነ ገብረ አረጋዊ ጸሎት ወበረከቱ ያሉ ምስለ ኩልነ ዘ ክርስቲያን ለዓለም ዓለም አሜን። ጸሎቱ ወበረከቱ ክቡር አባታችን አቡነ አረጋዊ ያደረገው ታምሪ ነው። ኢትዮጵያዊ ንጉሥ አጼ ገብረ መስቀል የቤተ ክርስቲያን ሥራ ፈጽሞ ክቡር አባት ቅዱስ አቡነ አረጋዊ በረከት ተቀበለና ተባርኮ ከደብረ ዳሞ ተራራ ላይ ከወረደ በኋላ ወደ ተራራው የወጣውን ደረጃ አፈረሰና በምትኩ እንደ ዘንዶ ጅራት ያለው ገመድ ወይም ሀብል አደረገ። ከውጭ ወራጅ ሕዝብ ብዛት የተነሳ ሌላ ገመድ እስከተለወጠ ድረስ መነኮሳቱ ለአገልግሎት ይወጡበት ይወርዱበት ነበር። ልቦናውን ደስ የሚያሰኘው ብፁዕ አባታችን አቡነ አረጋዊ ካነጋገሩ ጣዕም የተነሳ ዓለሙ ሁሉ ወደ ደብረ ዳሞ ተስቧልና ያረጀውን የቀድሞውን ገመድ ወይም ሀብል በቤተ ማህበሩ ውስጥ በታላቅ ክብር ያስቀምጡታል። እንደ ኤጲስቆጶስ እንደ ደቅሲዎስ ልብስና በእንባ መነኮስ የታመሙ በእስራኤል እጆች ከደዌያቸው ይፈወሱ ዘንድ ሙሴ በገመድ ወደ በረሃ እንደለቀቀው የብረት እንባ ምሳሌ ብዙ ድንቅ ድንቅ ታምራትን የሚያደርግ ሆኗልና ክቡር አባታችን አረጋዊን ታምራትን የሚያደርግ ህሙማንን የሚፈውስ ይሆን ዘንድ ገመዱን ወይም ሀብሉን በአንቀጸ ደብር ሰቀለው። የሚመስለው ለሌለው ለዚህ ታምር አንክሮ ይገባል። የአንበሳ ቆዳ ድዊውን ወይም ህሙሙን እንደሚፈውስ ያህል ነውና፣ ስለዚህም የክብር አባታችን የተራራው መውጫ ገመድ ወይም ሀብል የስጋና የነብስ መድኃኒት መሆኑ በሁሉ ዘንድ ታወቀ። ከሩቅ አገር የምትኖር አንዲት ሴት የክቡር አባታችን የአቡነ አረጋውን የታምራቱን ዜና በመስማት ጊዜ በቤተ ማህበር ከተቀመጠው ገመድ ወይም ሀብል ቆርጠው ያመጡላት ዘንድ ወደ ደብረ ዳሞ ሰዎች ላከች። ባመጡላትም ጊዜ በወገቧ አሰረችው ወይም ታጠቀችው። በዚያን ጊዜ ጸነሰችው። መውለጇም ጊዜ ደርሶ ወንድ ልጅ ወለደችና እጅግ ደስ አላት። ከዚያም በኋላ መነኮሳትንና ነዳያንን ወዳጆቿን ቅን አስተሳስባም ታደርግላቸው ነበረች። በክቡር አባታችን በአቡነ አረጋዊ በሀብሉ ፍቅር ተጠመደች። ከደዌ ሥጋ ከደዌ ነፍስ ፈጽማ ተፈውሳለችና ዳግመኛም ንጉሥ አጼ ገብረ መስቀል ከተራራው ላይ በሚወርድበት ጊዜ ለተራራው መውጫ ይሆን ዘንድ ያሳነጽከውን ደረጃ ወይም መሰላል ፈጥነህ አፍርሰው በሱም ፈንታ እግዚአብሔር ስሙ ይመሰገን ዘንድ በዘንዶው ጅራት አይነት ገመድ ወይም ሀብል አብጅለት ብሎ ነቢይና ጻድቅ የሚሆን ክቡር አባታችን አቡነ አረጋዊ ለዚያ ገመድ ወይም ሀብል ነገር ለንጉሱ የነገረው ትንቢት ተፈጸመ። በእርግጥም በክቡር አባታችን አረጋዊ ገመድ ወይም ሀብል ምክንያት የእግዚአብሔር ስሙ የተመሰገነ የእግዚአብሔር መልእክተኞች የሚወርዱበት ሆኗልና መላእክተ እግዚአብሔር የተባሉ የመላእክትን ንጹሕ አስኬማ የተቀዳጁ በሐሳብ በቃል ዘአንጋዚ በስራ አንድ ሆነው ተባብረው የሚኖሩ 6000 የሚሆኑ የክቡር ንጹሕ አባታችን አቡነ አረጋዊ ደቀ መዝሙር ናቸው። ስለዚህም ይች ታላቅ የሆነች ደብረ ሃሌሉያ እንደ ኤዶም ገነት አምሳል ሆነች ወይም ተመሰለች። ይች ታሪካዊ ገመድም ወይም ሀብል ዘወትር እግዚአብሔርን እያመሰገኑ በውስጧ ለሚኖሩ ስጋውያን መላእክት መሰላል ሆነቻቸው። እንደዚህ ስጋዊ ፍቃድን አሸንፈው እንደ መላእክት የተመሰሉ ቅዱሳን ጸሎታቸውና በረከታቸው የክቡር አባታችን አቡነ አረጋዊ ረድኤት በወዳጃቸው በሕዝበ ክርስቲያኑ አድሮ
ለዘላለሙ ይኑር መካነ ሲየት ማንጸ ማይጸኗን የፈታላት ዘንድ በመታመን የቀኖና ስነ ስርዓት ባለቤት በሆነ በዘሚካኤል የገመድ ቁራጭ አስረችው። ወገዋን በወለደችው ጊዜ ልጅ ደስ የሚያሰኝ ልብን ህሊናን በሚቀጥለው አመት በጀርባዋ አዝላ ልጇን ወደ ደብረ ዳሞ ትመጣለች ለመናገር ዜና ትሩፋቱን። በመቤት የማርያም ሆይ ወደ ማስተዋል ተራራ ታሳርጊን ዘንድ ፈጥነሽ ወደ እኔ ነይ። ጸሎታኛው አረጋዊ ባንቺ አርጓልና ወደ ሰማይ ዝምታ ሰፈነበት ተራራ ላይ የዘንዶውን ጅራት መሰላል በማድረግ ባንቺ ረዳትነት አንዳችም ችግር ሳይደርስበት ጸሎቱ በረከቱ ከሁላችን ጋር ለዘላለሙ ይኑር። አገራችን ኢትዮጵያን መስኑ ሰላም ይጠብቅልን፣ አሜን። መልክ አቡነ አረጋዊ ሰላምና ፍቅርን የተመላህ የከበረ መምህር አባታችን አረጋዊ ሆይ የእስራኤልዋን እግር ከታሰረበት የባርነት መሰሪያ ፈትቶ ከግብፅ የነጻነት መንገድ በመራው በእግዚአብሔር ስም አምኜ የጽድቅን ዜና እናገር ዘንድ አንደበቴን አከናውን፣ ልቦናዬንም ሐቅ አንቀው፣ አሜን። ዘላለም የሚኖርና ዳግመኛ አስቀድሞ እንደተናገረ ለጽኑ ስም ሰላምታ የሚገባ ከቂም የራቀ ነቢይ ዳዊት የመሰለ አቡነ አረጋዊ ሆይ ጠላት በላይ በድፍረት በተነሳ ጊዜ ሳሚ መቅሰፍትን በበቀለ ይወረድበትም ከበደልና ከርኩሰት የተነሳ ንጹሐን ሆኖ ሞገስን ለተጎናጸፈ የራስ ጸጉሮች ሰላምታ የሚገባ የአማላጅነትህ ክንድህ እንደ አንበሳ ኃይል የሆነ አቡነ አረጋዊ ሆይ ጽብእን የሚወድ የጥላት የራስ እንደ ዱር ሸንበቆ ይደቅ አምላክ ለፋረከው ለራስና እንደ ብርሃን ፋና ለፈካና እንደ ደስ ለሚያሰኝ የክንወዝ ሰላምታ የሚገባ ኢማኑ ይሄ ልጅ የማስተካክልልህ ናዝራዊ አባታችን አረጋዊ ሆይ ሁሉ ጊዜ ከሚሰማ ግሩም ድምፅ ነጎድጓድ ይልቅ ከአምላክ የተሰጠ የጽድቅ ዜና ፈጽሞ የተመሰገነ ነው። ለቅንድቦች ከፀሐይና ከጨረቃ ይልቅ ለሚያበሪ አይኖች ሰው ምስጋና የሚገባቸው የቅድስት ስላሴ ስም የምታመሰግን መልአክ አቡነ አረጋዊ ሆይ በእግረ ጻድቅህ አንበሳና ከየስን እርግጥ ዘንድ የአንተን ኃይል ያገኝ ዘንድ ፍቀድልኝ፣ አሜን። ለከበሩ ጆሮችህና ጉንጮችህ ምስጋና አቀረብሁ እልል ያልሁም ሰላምታ የሚገባ አክለ ምን ዳቤንም ከወዳጅ ከቅድስት ገብር ክርስቶስ ጋር የተመገብህ አባታችን አረጋዊ ሆይ ወደ ደብረ ሲሂንና ደብረ ክርቤ አሳርገኝ። በታላቁ ማህበር መሀል ከፍ ከፍ አደረገኝ። ዘወትር የማስተዋልን ማዕዘን ለሚያሸትቱ የመኝታ ግብራትን በመተላለፊያዎች የከበሩ አፍንጫዎች ሰላምታ የሚገባ በማዕረግና በክብር የገነነህ ጻድቁ አቡነ አረጋዊ ሆይ አውሬ ዲያብሎስ በመርዛማ ጥርሶች አቁስሎኛል እና በአማላጅነት ከደዌ ፈውስ አድነኝ። እንደ አበባ ለሚያስደስት ባለማልነት ለተሞሉ ከንፈሮች ስፈጽሙ ከንቱ ላልተናገረ አፍ ሰላምታ የሚገባ አራቱን ማዕዘን ዓለም በአማላጅነት ኃጢአትን የምታስምር ጻድቁ አባታችን አረጋዊ ሆይ ቅን ልቦናን አድለኝ፣ የማይጎድል ሙሉ እውቀትን ስጠኝ፣ አሜን።
አእናቁ የልብስ ጌጦች እንደ ስለሚያሰኙ ጥርሶችህና ያነጋገሩ ጣዕም እጅህ ለከበረ አንደበት ሰላምታ የሚገባ በክርስቶስ ፍቅር የተመላ ጻድቁ አባታችን አረገ ሆይ ከጥላቻ የሚገኘው ትካዜ ብቻ ነውና ከጽብዕና ከክርክር በየዕለቱ አርቀኝ። ከእስትንፋ ልስህ ጋር ለተዋህደ የከበረ ቃልህና ከወይንም ይልቅ የክርስቶስ ጣም ፍቅሩን ለቀመሰ ጉሮሮ ሰላምታ የሚገባ ትሩፋት ምግባር ነቢዩ ሲሎስ ዮሐንስ አረገ ሆይ በሰማይ ዓለም ያየኸው ጉባኤ ሚስጥር እስኪ ነግረኝ ግለጽልኝ። የቅድስና ሀቢል አሰረ ክብር አንገትና ከበደሉ ቀንበር ለነጻ ትከሻ ሰላምታ የሚገባ በስተቀር የተገኘ ፀሐይ አባታችን አረገ ሆይ ፍቅርህን ስጸዳለ በልቤ ውስጥ አብራም በህሌናዬም ውስጥም ሰላምና እርቅን አሳደረብኝ። አሜን። ከማይሂዊ መንፈስ ቅዱስ ንጹሐን ክብርን ከተቀበሉ በኋላ የቅድስና ፍጹም ካብን ለተጎናጸፈ ክቡር ጀርባ ሰላምታ የሚገባ ተጋድሎ የበዛ ንጹሐን ጻድቅ አባታችን አረገ ሆይ ይህንን ምስጋናዬን ተቀብለ ትካዜን የሚያስረሳኝ ሐዘንን የሚያረግ ደስታን አድለኝ። የከበረ ደረትን በየጊዜው ሳመሰግን በልቤ ሀሳብ ልክም ሰላምታን የማቀርብልህ እውነተኛ የእግዚአብሔር ነቢይ ጻድቅ ሄኖክ አባታችን አረጋዊ ሆይ በሕይወት ሰሌዳ ላይ ጻፍ። የጠላቶቼ መታሰቢያ ግን ከንቱ ይሁን ዘንድ አጥፋው። በቅራኔው እንደተከተለው የበር እጸ መስቀል ለጸሎት ያስዘረጉ ሰላምታ የሚገባ ጻድቅ ቁ አባታችን አረገ ሆይ በልቤ ውስጥ ከንቱ ሀሳብ ይመላለሳሉና በደል በአበዛም ምግባሬ ልሳት ትመረምር ወድቅንና መልካም ስራ መልስልኝ። አሜን። ከአንበሳ ክንድ ይልቅ ለጸና መከን ጃህና ሞገስ ኃይሉ ንዑድ ክብር ለሆነ ይክርነ ሰላምታ የሚገባ ጻድቁ አባታችን አረገ ሆይ ለእርሱ በሰማይ ተስፋ ሕይወት ስለተዘጋጀላቸው ለሰማያዊም ክብር ከተጠሩ ጻድቃን ጋር ተድላ ደስታን በዕለት ባለበት በዚያ መንግስተ ሰማያት ኖር ዘንድ አማልደኝ። የእጣን መስዋዕትን ያሳረጉ ዘንድ የከበረ ጽኑሃ ማዕጥንትን ከቅዱስ የመሃል እጅ ልጅህ ጋር በአንድነት ለያዙ ስዘር ክንደ ሰላምታ የሚገባ የእግዚአብሔርን ሕግ የምታስተምር ስሜ ኃይል ጻድቅ አማላጅነትን አረጋዊ ሆይ አምሳያ የሌለው የጸጋ ሽልማት ተሸልመኝ። በንጹህ በአማላጅነት መጠበቅ ልብህን እኔ አጎናጽፈኝ። ከአስሩ ጥፍሮች ግር ለተዋህዱ የከበሩ ጣቶችና በክርስቶስ ፍቅር ለተመላ ክብር ጎን ሰላምታ ይገባ የሚገባ በየጊዜው የወንጌሉን ቃል የምታብራራልን ፀሐይ አባታችን ጻድቁ አረጋዊ ሆይ እንደ ቲቱ መምህር ቅዱስ ጳውሎስ የስምህ ሞገስ ክብር ከጨረቃ ክብር ይልቃል። ስለ ጻድቅ ብለህ ምንድቢ ረሃብን ለተቀበልህበት ሆድህን ጥበብን ለተመላ ጽሩ ወርቅ ልቦና ሰላምታ የሚገባ የፍጹም እምነት መገኛ አብርሃምም አረጋዊ ሆይ ፈጣሪው የአገልጋዩ ያዕቆብና የውህና እንደ ወደደለት በደል የለብኝ እኔ ወዳጅንም አማላጅነት እርዳኝ። አሜን። ለከበረ ኩላሊትህ እንደ ቃል ኪዳኑ ታቦት በወርቅ ንጽህና ለተለበጠ ውስጣዊ ህሌና ሰላምታ የሚገባ በአማላጅነት ምዕመናን በምትጠብቅ ትጉህ ጻድቅ አባታችን አረጋዊ ሆይ ከክርስቲያን መንጋ እንደሆነ የሆነ እኔ በመግባር ደክም ያለሁና ከነጣቂ ተኩላ ዲያብሎስ አፋድነ ጠብቀኝ።
ከፍቅር ተጋድሎ ብዛት የተነሳ እጅግ ጽኑ ስቃይን ውስጣዊ ውስጥህ መዝገብ ሰላምታ የሚገባ ጻድቁ አባታችን አረጋዊ ሆይ ልቦናዬን አንተ በመውደድ ልክ አንደበቴ ለስምህ ምስጋና ይዘምር ዘንድ እንሆ ፍቅርህን በህሌና ምድር አብሷልና መልአኩ እንደሚያምር የተጌጠ ራስ በወርቅ ውስጥ ውስጡ ረቂቅ ለሆነ ክብርን ህምርት ሰላምታ የሚገባ ጻድቁ አረጋዊ ሆይ እንደ ሁለቱ ነቢያት መልኩ ከክፉ የሞት ዓይን ተሰውርሃልና የኬልቅም ልጅ ነቢይ ኤርምያስ ምራጅ የተመረጠ ንጹህ መላእክት ስለመጠቀሚያ ፋንተ የትዕግስት ማሰሪያ ስጥት ጥቁ ለሆነለት አካል ሰላምታ የሚገባ አባታችን አረጋዊ ሆይ ቅድስት ቤተ ክርስቲያንን አቤቱ ስለአማላጅነት በጽዮን መንግስተ ሰማያት ክብር ይገባል። ከአንደበቱም ጸሎት ለአንተም ይቀርብሃል። የቤተ ሕግ መገለጫዎች ለሆኑ ጭኖችህና ዳግመኛም እነሱን ለመመለስ ጉልበቶችን ቸና ሰላምታ የሚገባ ጻድቅ አባታችን አቡነ አረጋዊ ያለና የነበረ የፍጥረታት ገዢ ክርስቶስ ለአዲስ ወንጌል ሐዋርያት ሽውህ ሁሉ ለቅላስተ አስተባረ ቅዱስ ጳውሎስ ጋርም አንድ የሆነ ጴጥሮስ አንተ ሆነ በሕግና ስርዓት ስፍራ ረገዞችና ጋራ ለጸኑ ክቡራት እግሮች ሰላምታ የሚገባ ይባል የታላላቅ ቅዱሳን አለቃ ቅዱስ አባታችን አረጋዊ በዓለም ከማስተዋል የተነሳ ሕይወት እንደደነገጣቸው ክፉ እናንተ ተንኮል የተሞሉ ጥላቶች ሁሉ አንተ ግለጽልን። በፍቅር ቀንበር ፈጽመው የያዙ ጌጠ ዳቢሎስን እኔ ራሱ ራሱን ይቀጠቅጡ ዘንድ ስልጣን የሰጣቸው እግዚአብሔር መንፈስ ቅዱስ ለአጸናቸው ታላላቅ ቅዱሳን አለቃ ቅዱስ አባታችን ሆይ በዓለም ከማስተዋል የተነሳ ሕይወት እንደገሰጠው ክፋትና ተንኮል የተመለሱ ጥላቶችን ሁሉ አንተ ገስጽልኝ። በፍቅር ቀንበር ፈጽመው የያዙ ዲያብሎስ ራስን ራሱን ይቀጠቅጡ ዘንድ ስልጣን የሰጣቸው እግዚአብሔር መንፈስ ቅዱስ ላጸናው ለግሬስ መርገጫ ሰላምታ የሚገባ ጻድቅ አባታችን አረጋዊ ልጅ ጻድቅ አቡነ ተክለ ሃይማኖት አእላፍ ልጆች እያንዳንዱ አንዳችን ውድ ክብር እያሉ ያመሰግናሉ። የኃጢአት መከራ ጎዳና መሰናከል ፈጽሞ ከአላሰናከላቸው ጥፍሮች ጋር ለተዋሃዱ የእግር ጣቶች ሰላምታ የሚገባ ለቅድስት ቤተ ክርስቲያን ርዕስ ማህበር ክብር የሆነ ክብር አባታችን አረጋዊ ሆይ ሲሰራ በሴት ፊት እንደተዋረደ እስኪ ደራሲ ድረስ ጥላቶችን አስደነግጣቸው። ሁለንተናው ለተወደደ አካል ቁመና በአበባ ቅድስት ተሸልሞ ለአጌጠ መልክ ሰላምታ የሚገባ ጻድቁ አባታችን አረጋዊ ሆይ አድባሪያዎች እንደሰጠሙ የምድር በዳ አራዊትን የሚመላለሱ ጥላቶች ከተዘጋጀ ጥፋት የጥፋት ባህሪ ውስጥ አስቀማቸው። እግዚአብሔር አምላክ አንተን መርጧልና እንደ ሁለቱ ነቢያት ለተከናወነ መስወር ሰላምታ የሚገባ ደጉ የታመን አገልጋይ አባታችን አቡነ አረጋዊ ሆይ በአስሩ አህጉሮች የተሾመ አምስቱን መከላከያ የተቀበለ አንተ አይደለህምን? የእግዚአብሔር አምላክ ፍጹም ጥበብ ማንም እንደሚያውቅ ስሜ ስፍራ ለተከናወነ መሰወር ሰላምታ የሚገባ አድርጎ አባታችን
አረጋዊ ሆይ በታላቅ ጉባኤ በአማላጅነት ቅንነት እንመሰክራለሁና በየዘመኑ እኔን መጎብኘትህ ችላ አትበል። ከመላእክት ሞት ዓይንም በምልጃ ሰውረኝ። የሰውነቴን ሀሳብ ፈጽሞ የምትረዳ ጻድቁ አባቴ አረጋዊ ሆይ ለከበረ መልከ ቅንነት ምስጋና ሰጣለሁ። እንሆ ይህንን ትንሽ የእጅን መንሻ አቀርባለሁ። ነገር ግን የተመኘሁትን ዋጋ ላጠፋብኝ በዓለም ተደ የሚገኝ ፍጹም ደስታን አድናኝ ተረፈ መልከ ሚስጥር መንግስተ ኪዳን ቃው ስጡ ተገልጿል እና የሚገባ መስቀል ጋሸን የያዘ ኃይል ጽድቅ አባታችን አረጋዊ ሆይ ስራችንን በተገለጠ ጊዜ ወደምትሰራ ባህር እሳት ውስጥ እንደ ግንባ እኛ ልጆች አድነን። እስያማ መላእክት እንደ መና በውስጧ አወረደባት። ደብረ ሲናም ለምትመስል ቅድስት ደብረ ሰላምታ የሚገባ የቅድስት ሀገር ኢትዮጵያ ብርሃን አቡነ አረጋዊ ሆይ በስጋ በነፍስ ኑሯችን ጥፋት እንዳያገኘ ስለ እናት ቅድስት ድንግል ብረህ ልጆችን ባርከን። የምስጉን ጻድቅ አባ እንጦስና በተጋድሎ ኖረ የአባ መቃርስ ደቀ መዝሙር ሰማዕትነት እና ምስራቃዊ መላእክት ጻድቅ አባታችን አቡነ አረጋዊ ጽንነት የነጻነት ምድር ኢትዮጵያ ጻድቅ ስራ ብዛት እያይተ ደስ የሚያሰኝ ቃል መሐሌት አረጋዊ እንደ ፀሐይ አበራ እንደ ኮከብ ደመቀ እያለች ታመሰግናለች። ለጸሎት እንደ ምሰሶ ተተክለህ እንደ ብርሃን ድንኳን እጆችን የዘረጋ እንደ ቅዱስ ጴጥሮስ ወንጌል የሰበከ ጽኑ ያስተጋሉ ጻድቅ አባታችን አቡነ አረጋዊ ሰላምታ ይገባል። ረጅምና ቅርንጫፎቹ ብዙ እንደሆኑለት የልማሉ ሳፍ ጻድቅ የበዛይ የደብረ ጽዮያ የጸሎት መጽዋት መምሽትና ማል እንደምታሳርግ ጻድቅ አባታችን ሆይ ሰላምታ ይገባል። ረቂቅ ብርሃን ግድግዳ የሚሞት የፀሐይ ሰረገላ ልጆችና የታላላቆች አባት የከበር ጻድቅ አባት አክራቡለ አረጋዊ ሆይ ሰላምታ ይገባል። ወደ ረቂቅ የብርሃን ግድግዳ የሚሞቅ የፀሐይ ሰረገላ የእጆችና የታላላቆች አባት የከበረ ጻድቁ አባታችን አቡነ አረጋዊ ሰላምታ ይገባል። ወልድ እግዚአብሔር የክርስቶስ ኮ ከሁለት እነሳ እና በአምስት እንጀራ 5000 ሰዎች እነዘገበን በየአመቱ በረከት የምታድሉ ጻድቅ አባረገዊ ሆ ለአንተ ደቀ መዛሙርት ሰላምታ ይገባል። ጤናና ሰላም ስጠን የምልህን መምህራችን ጻድቅ አረጋዊ ሆይ ዳግመኛ ሰላም ያድለን ዘወትር ዛሬ ጠብቀን ጸሎት ከኛ ጋር ይሁን ዘንድ ሰላምታ ይገባል። አቤቱ ጻድቃና የጻድቁ አባታችን አረጋዊ አምላክ ሆይ ከመከራ አስከፊ ምረት ወደ ዘላለሙ አሜን። መልክአ ቅዱስ ገብረ ክርስቶስ እመቤቴን አንድ በታሪክ ያረባለሁ ብእሲ እግዚአብሔር ቅዱስ ገብረ ክርስቶስ መቃብር ዘንድ ብርሃን ተገለጠ። መቃብሩም ድውያን የሚፈውስ ሆነ። የቅዱስ ገብረ ክርስቶስ ጸሎቱና በረከቱ ከኛ ጋር ይሁን አሜን። በወልድ እግዚአብሔር ክርስቶስ ስም ለተጠራ ስምህና ቅበ ምስጋና ለተቀባይ ራስ ጸጉርህ ሰላምታ የሚገባ የቤተ መንግስትና የጨጉላ ክብርህን የናቅህ ቅዱስ ገብረ ክርስቶስ ወይ የቆሸሸ የሰውነቴን በደል ትፈውስልኝ ዘንድ ጽኑ የአማላጅነት ኃይልህን ከሰማይ ላክልኝ አሜን። በብርሃን መጎናጸፊያ ለተሸፈነ ራስና ከልብ ዓይንህ ጋር ለከበሩ ቅንድቦች ሰላምታ የሚገባ ቅዱስ ገብረ ክርስቶስ ሆይ የጥበብ ትዕግስትን ለመጀመር መዝገብህ በአለበት በዚያ ከኋላ የተከተልህ የትዕግስትን መስቀልን ተሸከም። ከከበረ አፍንጫህ አጠገብ ለአለ ጉንጮችህና
ጆሮቹ የጥርሶችና የአፍህም መሸፈኛ ለሆኑ ከንፈሮች ሰላምታ የሚገባ የወደቀ ድሃን መስለህ በስቃይና ትዕግስት የጽድቅ ኢዮብን ጻድቅ የተሳተፈ ቅዱስ ገብረ ክርስቶስ ሆይ ከነቃፊ አውሬ ጠብቀኝ። አሜን። ከጦመ ወይን ይልቅ በአንገትና በጉሮሮህ ላይ ደስ ለሚያሰኝ እስትንፋሴና ቃልህ ሰላምታ የተገባህ አስሩን ትእዛዝ የፈጸመ መናኒ ዓለም ቅዱስ ገብረ ክርስቶስ ሆይ ከኃይል የአብ ልጅ ክርስቶስ ፊት ለፍርድ በግራ እንዳልቆም በተሰጠህ የአማላጅነትን ቃል ኪዳን እርዳኝ። ከከበረ ጽንስህ ጋር ላለ ጀርባህና ደረትህ የወርቅ አምባር ጌጦችን ለናቁ ቅዱሳት እጆች ሰላምታይም የተገባ ቅዱስ ገብረ ክርስቶስ ሆይ ከስጋ ፈተና አንተ ያሸነፈ ህመም ነውና ጭንቅ ነውን ረሃብ ነውን እንደ አንተ ያለ በየዘመኑ አልተነሳምና። ምጽዋት ጸሎት ለሰው ቅዱሳት ጣቶችህና ከህፃንህ ጋር ለከበሩ ክንድህና በክንዶችህ ሰላምታ የተገባ በእውነት የድንግል ማርያም ልጅ ክርስቶስ ወዳጁ ቅዱስ ገብረ ክርስቶስ ሆይ ኃይል በሌለኝ በእኔ ደካማ ወዳጅህ ላይ ጥላቶች በተነሱ ጊዜ በአማላጅነት ኃይል አፍረው ወደ ኋላ ይመለሱልኛል። ለአስተዋይ ልቦናህና በንጹህ የሆድህ መዝገብ ለተሰበሰበ ጎን ለእጅ ጣቶችም ሁሉ ሰላምታ የተገባ ተሞሽረህ ልሳለ በድንግልና የኖርህ ወዳጅ ቅዱስ ገብረ ክርስቶስ ሆይ ወይን ከታገሰ ጠቢብ ኢዮብ በቀር ከፍጡራን ሁሉ እንደ አንተ ያለ ማን ነው? ለሁለቱ ኩላሊቶች ለህልና ለአንዲት ህንብርትም የከበረ ሰላምታ የሚገባ የፍጡር ስጋዊ መንግስትን የናቀህ ቅዱስ ገብረ ክርስቶስ ሆይ በፍቃድህ የመስዋዕት ሰይጣን ሰራዊት ስላልሰቃየ ፋንታ አዲስቱን ለዓለም ዘላለማዊ ደስታን ተጎናጽፈ በአንድነት ላሉ ጭኖችና ምናኔ ዓለም ለተጓዙ ከዋክብት እግሮች ሰላምታ የሚገባ በእውነት የድንግል ማርያም ልጅ ክርስቶስን የአገልጋይህ ቅዱስ ገብረ ክርስቶስ የምታማልድልን ቅዱስ ገብረ ክርስቶስ ሆይ በአዲሱ ዓለም የህይወት ተስፋዎች ናቸውና በጸሎትና በጾም ጎዳናዎች እኔ ወዳጅህን ምራኝ። መዓዛው እንደ ጣን ለተወደደ በደነ ስጋህና የተቆለፈ ሳጥን ለመሰለ መቃብር ሰላምታ የሚገባ ቅዱስ ገብረ ክርስቶስ ሆይ በወጣትነት ወራት 30 ዓመታት ያህል የተቀበልከው ስቃይና ትዕግስትን በሐዘን ሁሉ መጽናኛ ይሆነኝ። ከከበረች እናትህ መርከዜ ፊት በሸሸ ጊዜ ታላቁ ጽኑና ለቅሶና ትካዜ ለተመላሸ ቅድስት ሚስት ሰላምታ የሚገባ ጽኑ ኃይል ቅዱስ ገብረ ክርስቶስ ወይ የኃጢአትና የበደል ጠባይ ዋጣት ነፍሴን ለማረጋጋት ናልኝ። በሁሉም ስፍራ መጠጊያና መማፀኛ አድርግሃለችና በለቀሷቸው ብዛት የደከሙ አባትና እናት ወገኖችም በወተት ፍቅር እያስጎዳህ ቅዱስ ገብረ ክርስቶስ ሆይ አንተ ተማጽኛለሁና ከጎደለው የዘመን ገበያ ተመልሼ አንተን ባለህበት እኖር ዘንድ የድካሜን ዋጋ ስጠኝ። ይህን ምድራዊ ዓለም የናቀ ሰለሞንና ፍቅር የተሸለመ በአማላጅነትም ለደከመ ሙሽራ ከናፍ ድናግልን የተሸከምክ ሰማዊ ኮከብ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባል። በተደሰትክበት ስፍራ እመቤታችን ድንግል ማርያም ብእሲ እግዚአብሔር ብላይ የሰማችህ በእውነት የቅድስት ስላሴ አገልጋይ
قدوس قبر كريستوس وي سلامتاي كباهال بزوس أغان لماغنيت وابقر له يامرب أناته دجا في تشكره لجيه تابره تليلوش تاني تاوك قدوس قبر كريستوس وي سلامتاي كباهال بزو عمتات كامي وطونا كامي قبوسا وستدبه ነቃተን በእትግስት ስትቀበል የኖርህ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባል። የማዕድ ጠቢዎች በላይ እየደፋህ ይህን ንጉስ ለኛ ሸትሸተትን እያሉ የሰደውን ቋል ችላ የተጋደልህ ቅዱስ ገብረ ክርስቶስ ሰላምታ ይገባል። የአባትህ አገልጋዮች አጥንቶችን በወረወሩብህ ጊዜ ውሾች እየተሻሙ አካልህን ሲነክሱ የታገሰ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባል። በእጅ የተጨበጠ ደብዳቤን አይተው የንጉስ ልጅነትን ባወቁ ጊዜ ወገኖች ስለ እረፍት እያለቀሱ በራሳቸው ላይ አመድ ለስነስነሰው ያዘኑልንን ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባል። ንጉሱ አባት ልጄ የመንግስቴ ወራሽ ደህና መስለህ በደጄ ስትኖር ባለማወቅ ችላ አልኩ እያለ ያለቀስልህ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባል። እናት መርኬዛ በትካዟ ጊዜ ከአንተ በቀር የሚያረጋጋት ልጅ የላትምና ልቧን ቀደደ ያለቀሰችልህም ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባል። ሚስትህ ከተውሃት በኋላ ሞተባት ብቻዋን እንደ ቀተችው ጻፍ በምንጢጥ በመበለትነት አኖራለሁ ብላ ያለቀሰችልህ ቅዱስ ገብረ ክርስቶስ ሆይ ከውሃ ማዚያ የተክል ሽታ ይልቅ ደስ የሚያሰኝና ደውያን ፈውስ ክብር በደነ ስጋ ለእረፍተ መቃብርህ ሰላምታ የሚገባ ቅዱስ ገብረ ክርስቶስ ሆይ ሰላምታ ይገባል። ቅዱስ ገብረ ክርስቶስ ሆይ በስምህ ሰሌዳ ላይ በስሜ መጠሪያ ትጽፍ ዘንድ ጸሎቴን ዘወትር በአማላጅነት ተቀብለ ኃጢአቴን አስወግደ ሰላሜን በሰላም ጣፍልኝ አሜን። አቤቱ የቅዱስ ገብረ ክርስቶስ አምላክ ሆይ እኔን አገልጋይህን አጸደ ማርያምን እንዲሁም ወለተ ስላሴን እንዲሁም ወለተ ሰማዕትን ወለተ ጊዮርጊስን ወለተ ጻድቅን ወለተ ማርያምን ጸዳለ ስላሴን እንዲሁም ምስራቅ ገብርኤልን ኃይለ ኢየሱስን ኃይለ ስላሴን ኃይለ ገብረ ኢየሱስን ምስራቅ ገብርኤልን ኃይለ ሚካኤልን እንዲሁም በጸሎታችሁ አስቡን አትርሱ ያሉ ወገኖቻችንን እንዲሁም የሞቱትን ወገኖቻችንን እንዲሁም የሰማዕታት የቅድስት አርሴማ ጊዮርጊስ ልጆች አገልጋይ ከመከራ ስጋና ነፍስ አድነን አሜን። የቢሲ እግዚአብሔር ቅዱስ ገብረ ክርስቶስ ወዳጅ የሆኑ አገልጋዮች ሁሉ ህዝብ ክርስቲያን ከክፉ ሁሉ ጠብቃቸው ለዘላለም አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቴ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን አስተሰርይልን ለዘላለሙ አሜን።